ሰላም፣ እንዴት ከረማችሁ? ዛሬ የእርድ ሻይ አሰራር በወተት ይዤላችሁ መጥቻለሁ። ያው ሁላችንም እንደምናውቀው እርድ ለብዙ ነገር ይጠቅማል። አሁን እኔ እዚህ ላይ ከምዘረዝርላችሁ የእርድ ጥቅም በተጨማሪ ዶክተር ዳንኤል በደንብ ያብራራበት የዩቲዩብ ቪዲዮ አለ። እሱን ከታች ዲስክሪፕሽን ላይ አድርጌላችኋለሁ፣ እዩት። በጣም የሚጠቅም ነገር ነው። እኔ ደግሞ ዛሬ በቀላሉ የእርድ ሻዩን እንዴት መስራት እንደምትችሉ ይህን ቪዲዮ ይዤላችሁ መጥቻለሁ። እኔ ሞክሬው በጣም ጠቅሞኛል፣ ስለገረመኝንም ነው ጥቅሙ ይዤላችሁ የመጣሁት። የሻዩን አሰራር እና ቀላል ነው። የሚመከረው በየቀኑ ማታ ማታ ከመተኛታችን በፊት ይህን ብንጠጣ ለብዙ ነገር ይጠቅመናል ነው የሚባለው። አሁን ለዚህ የተጠቀምኳቸው ነገሮች አንድ ኩባያ ወተት፣ በጣም በትንሹ ኮኮናት ኦይል፣ እሱን መጨመርም አያስፈልጋችሁም። አንድ ሻይ ማንኪያ የእርድ ዱቄት እና ደግሞ ሩብ የሻይ ማንኪያ ቁንዶ በርበሬ የተጠቀምኩት። አሁን መጀመሪያ ወተቱን እንጥዳለን። አንድ ኩባያ ወተት ከዛም አንድ የሻይ ማንኪያ የእርድ ዱቄት እንጨምራለን። ሩብ የሻይ ማንኪያ ቁንዶ በርበሬ፣ ከዛም በደንብ አድርገን እናቀላቅለዋለን። ወተቱ መፍላት አይጠበቅበትም። ሞቅ ካለ በኋላ የኮኮናት ዘይቱን ጨምርና በደንብ እናማስለዋለን። ከዛ አውጥተን ማጥለያ መጠቀም ትችላላችሁ። ያልተጠቀምኩ ዱቄቱ በጣም ደቀቅ ስለነበር አላስፈለገኝም። እዚህ ላይ መጨረሻ ነገር የምንጨምረው ይህም ኦፕሽናል ነው፣ አስፈላጊ አይደለም፣ ግን አንድ የሾርባ ማንኪያ የማር እንጨምራለን። እና እስቲ ስሩትና ሞክሩት፣ ትወዱታላችሁ ጥቅሙንም። እና ማታ ይሻላል ይሄ እኔ ምክንያቱም ያየሁት ነገር እንቅልፍም ጥሩ እንቅልፍ ይሰጣል። ስለዚህ ማታ ሞክሩት ልትተኙ ስትሉ ከመተኛታችሁ በፊት። ሆፕ እንደወደዳችሁት ቪዲዮን። መልካም ጊዜ። ሰላም ሁኑ። ባይ ባይ።